ጀምሮ ነገሮቻችሁ ሁሉ ተለቋል። ለሰው እግዚአብሔር ለሰው የማይቻለ እግዚአብሔር ዛሬ እንግዲህ እግዚአብሔር ረድቷቸው ማለት ነው። እዚህ ቤት ልጅ ይዘው የመጡ ሰዎች አሉና አንዴ ወደዚህ ነው እስቲ ያለ ሃሌሉያ። አሜን ብሉና እንግዲህ ዘንድሮ እንዲህ ይሆናል። ልጅ ሳትወልዱ የቆያችሁ ሰዎች ካላችሁ እንደ ኢህዴ ማለት ነው በጌታ በኢየሱስም ከመንታት ጀምራላችሁ። ከመንታት ጀምራላችሁ። አሜን ነው ወይ? ሁለት አስገራሚ የሆነ ልጆች እንግዲህ በየተራ በኋላ እንዳይከፋው ይሰሩም ስትይስት ዋ ዋ ዋ ዋ የባሰ መጣ። በጎንሽ ያለው ሰው ነካ አድርገና ብትወልጂ ይሻለሻል። ለዛው ወንድ እህ ሃሌሉያ። ዛሬ እንግዲህ ወደ ጌታ ቤት ይዘው መጥቷል። ጌታ እግዚአብሔር በብዙ ረድቷታል። ይተን መንታለች ይዛ መጣለች። እኔ ዛሬ ጸልያለሁ። ግን እንዲህ ይሆናል። ይሄ ልጅ ስሙ በረከት ነው። አሜን አሜን። ከዛሬ ጀምረም ማለት ነው። አሜን አሜን። ጌታ እንዲህ አለ፣ በጸጋ በሀብትም በኑሮ እንደ ስሙ ከዚህ በኋላ ማለት ነው በፋሚሊያችሁ መርገም ሀዘን አይሆንም ማለት ነው። አሜን። ከዚህ ቀን ጀምሮ ስሙ ተቀይሯል። አሜን። በጌታ በኢየሱስም የሰራዊት ጌታ እግዚአብሔር ሆይ እነዚህ በክብር ይደጉ፣ ምንም ክፉ አገኛቸው፣ እድሜያቸው ሁሉ ይባረክ፣ ታሪካቸው ሙሉ ይሁን። በጌታ ቤት ይደጉ፣ በእነሱ ምክንያት ትዳራችሁ ይባረክ፣ ህይወታችሁ ይባረክ፣ መንገዳችሁ ይባረክ፣ የእግዚአብሔር ክብር ያገኛቸው። ልጆቻችሁ ሁሉ በማስተዋል ይደጉ፣ በእውቀት ይደጉ፣ በክብር አሁን የጌታ ክብር ያገኛቸው። ከዛሬ ጀምሮ በጌታ በኢየሱስ ክርስቶስም የተወለዱ የሚወለዱ ሁሉ ይባረኩ። ጌታ እድሜያቸው ሁሉ ይባረክ፣ ክፉ አገኛቸው በኢየሱስም። አሜን። እግዚአብሔር ዘሲት የምትለው ጉዳይ አለ። እግዚአብሔር እንግዲህ አንተን በሁለት ልጅ ባርኳል። በአንዴ ማለት ነው ልጅ የሚፈልጉ ሰዎችም አሉና ለነሱ ምን እንደምትናገሩ ልካለ። እግዚአብሔር ለብዙ ወጥቶኛ በልጅ ምክንያት እዚህ ተጎድታችሁ ላላችሁ እግዚአብሔር የተተረፈረፈ የተተረፈረፈ እንደዚህ ሁለት ወንድ ልጅ እግዚአብሔር ከማያልቀው በረከት በእኛ ይድረስላችሁ። ልጅ ላጣችሁ እግዚአብሔርን ደግሞ በማወቅ እግዚአብሔርን በማገልገል እግዚአብሔር ይባርካችሁ። ሀኒቹን ደግሞ እግዚአብሔር ከጎኔ ሆና ሳትለየኝ ከጎኔ እንዳለች እግዚአብሔር አራያችሁን ያስፋው። እግዚአብሔር ከጎናችሁ አይራቅ። በእውነት ከሆስፒታል ደን ከጽንስ ጀምሮ ከጎን ያልተለያችሁ እግዚአብሔር በብዙ ከእናንተ እግዚአብሔር ከእናንተ አይራቅ። በአገልግሎት ያስፋችሁ። በጽድቅ በጽድቅ እግዚአብሔርን እንደዚህ ላገለገላችሁ ኑሮ ዘመናችሁ እንደዚሁ ይለፍ።